አዲሱ የመንግስት ሰራተኞች የደሞዝ ማሻሻያ ይፋ መደረጉን በተመለከተ በተለያዩ ማህበራዊ ሚዲያዎች ላይ መረጃዎች እየተሰራጩ ይገኛሉ። መንግስት ለሰራተኞች አደርጋለሁ ያለው የደሞዝ ጭማሪ በፍጥነት ተግባራዊ እንዲደረግም ተጠይቋል። በሌላ በኩል ብሔራዊ ባንክ የግል የውጭ ምንዛሪ ቢሮዎችን ለመክፈት የስራ ፈቃድ ለመስጠት ማመልከቻ መቀበል መጀመሩን አስታውቋል። ሰላም፣ ይህ አዲስ ቢዝነስ ነው። አዲሱ የመንግስት ሰራተኞች የደሞዝ ማሻሻያ ይፋ መደረጉን በተመለከተ የተለያዩ መረጃዎች በማህበራዊ ሚዲያዎች ላይ እየተሰራጩ ይገኛሉ። በዚህ መረጃ መሰረትም እስከ 20,000 ብር ድረስ ደሞዝ የሚከፈላቸው ሰዎች ማሻሻያው እንደሚመለከታቸው ያትታል። ጭማሪውን በተመለከተም ከ300% እስከ 30% እንደሚደርስ ቢገለጽም መረጃው ስህተት መሆኑን ለማወቅ ችለናል። በዚህ መሰረትም በተለያዩ ማህበራዊ ሚዲያዎች ላይ የደሞዝ ጭማሪ በሚል እየተዘዋወሩ የሚገኙ መረጃዎች እውነተኛ አለመሆናቸው ለማወቅ ተችሏል። መንግስት ለሰራተኞች አደርጋለሁ ያለው የደሞዝ ጭማሪ በፍጥነት ተግባራዊ እንዲደረግ ግን ጥያቄዎች እየጨመሩ ይገኛሉ። መንግስት የደሞዝ ጭማሪ አደርጋለሁ ቢልም ገቢያው በዚሁ ከቀጠለ ከሰራተኛው ከአቅም በላይ ሊሆንበት ይችላል ሲል የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን አስታውቋል። የተደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎ በገቢያ ላይ ከፍተኛ የዋጋ ጭማሪ እየታየ መሆኑን የተናገረው ኮንፌዴሬሽኑ ይህ በዚሁ የሚቀጥል ከሆነ ለመንግስት ሰራተኛው ይደረጋል የተባለው የደሞዝ ማሻሻያ ዋጋ የሌለው ይሆናል ሲሉ የኮንፌዴሬሽኑ ምክትል ፕሬዚደንት አቶ አያሌው አህመድ ተናግረዋል። የገቢያው ዋጋ ቁጥጥር በሌለበት በተለመደው አይነት መልኩ ከተገቢው በላይ ጭማሪ የሚያሳይ ከሆነ ይጨመራል በተባለው ደሞዝ መቋቋም የማይቻልበት ሁኔታ ሊፈጠር ይችላል ሲሉ ምክትል ፕሬዚደንቱ አስታውቀዋል። የነጋዴው ማህበረሰብም መንግስት የሚያወጣውን መመሪያ ተከትሎ የማይጎዱበትን ጭማሪ ካልሆነ በስተቀር በዘፈቀደ ምርቶች እየደበቁ ሰራተኛው ላላስፈላጊ ወጪ የሚዳርግ ከሆነ አሁንም መልሶ ከችግር የሚወጣበት ሁኔታ አይኖርም ሲሉ አቶ አያሌው ተናግረዋል። መንግስትም በቂ የደሞዝ ማሻሻያ ነጋዴው ምክንያታዊ ጭማሪ ካላደረገ በገበያ ውስጥ ይበልጥ ቀውስ ሊፈጠር ይችላል ብለዋል። ለዚህ ደግሞ ቁጥጥር ማድረግ ያለበት መንግስትና ህብረተሰቡ ነው ሲሉ አቶ አያሌው አህመድ አስረድተዋል። ገበያው ላይ ምን እንዳለ መንግስት ያውቃል ያለው ኮንፌዴሬሽኑ የዋጋ ንረቱ ሰራተኛውን አልፎት ሄዷል፣ ለዚህም የደሞዝ ማሻሻያው በፍጥነት መከናወን አለበት ሲል አሳስበዋል። ከቀናት በፊት ስለ ማክሮ ኢኮኖሚ ማሻሻያው ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ ታች ላለው የመንግስት ሰራተኛ እስከ 300% የደሞዝ ጭማሪ እንደሚደረግ ተናግረው ይህም በኢትዮጵያ ታሪክ ታይቶ የማይታወቅ ነው ማለታቸው ይታወሳል። በሌላ በኩል ብሔራዊ ባንክ የግል የውጭ ምንዛሪ ቢሮዎችን ለመክፈት የስራ ፈቃድ ለሚፈልጉ ማመልከቻ መቀበል መጀመሩን አስታውቋል። የኢትዮጵያ ብሔራዊ ባንክ የግል የውጭ ምንዛሪ ቢሮዎችን ለመክፈት የስራ ፈቃድ ማመልከቻዎችን መቀበል መጀመሩን አስታውቋል። ባንኩ ጉዳዩን አስመልክቶ ባወጣው መግለጫ ከሐምሌ 22 ቀን 2016 ዓ.ም ጀምሮ ስራ ላይ በዋለው የውጭ ምንዛሪ መመሪያ መሰረት የግል የውጭ ምንዛሪ ቢሮ ለመክፈት የሚፈልጉ የስራ ፈቃድ ማመልከቻ እንዲያቀርቡ ጥሪ አቅርበዋል። በገበያ ላይ ተመስርተው የውጭ ምንዛሪ በጥሬ ገንዘብ መሸጥና መግዛት የሚፈልጉ የግል የውጭ ምንዛሪ ቢሮዎች እንዲቋቋሙ በተፈቀደው መሰረት የኢትዮጵያ ዜግነት ያላቸው በሀገር ውስጥም ሆነ ከሀገር ውጭ የሚኖሩ እንዲሁም ደግሞ የሌላ ሀገር ዜግነት ያላቸው ትውልደ ኢትዮጵያውያን የውጭ ምንዛሪ ቢሮ መስፈርቱን አሟልተው ከብሔራዊ ባንክ ፈቃድ ሲያገኙ መክፈት እንደሚችሉ አስገንዝበዋል። የግል የውጭ ምንዛሪ ቢሮዎች መቋቋም የውጭ ምንዛሪ ገበያን መሰረት ለማስፋትና ለማጠናከር እንዲሁም ደግሞ የውጭ ምንዛሪ በጥሬ ገንዘብ ለመሸጥም ሆነ ለመግዛት የሚሹ ደንበኞችን ፍላጎት ለማርካት እንደሚረዳ በመግለጫው ላይ ተገልጿል። የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ባስተላለፉት መልእክት የግል የውጭ ምንዛሪ ቢሮዎች እንዲከፈቱ የስራ ፈቃድ መስጠታችን የኢትዮጵያን የፋይናንስ ዘርፍ ለውጭ ኢንቨስትመንት ለመክፈትና ዘርፉን በቀጣይ ዓመታት ከአ
ዓለም ምርጥ ተሞክሮዎችና አሰራሮች ጋር የተመጣጠነና ተወዳዳሪ ለማድረግ የጀመርነውን አዲስ ምዕራፍና የኢትዮጵያ ብሔራዊ ባንክ የጀመረውን ስትራቴጂካዊ ለውጥ ከግብ ለማድረስ በቁርጠኝነት መነሳሳቱን የሚያመለክት ነው ብለዋል። የውጭ ምንዛሪ እንደዚህ ቀደሙ በባንኮች መከናወን የሚችል ሲሆን በግልም የውጭ ምንዛሪ ቢሮዎችን መክፈት እንደሚቻል በአዲሱ መመሪያ ላይ ተገልጿል። ከብሔራዊ ባንክ ፈቃድ የሚያገኘው የግል የውጭ ምንዛሪ አገልግሎት ሰጪ ከባንክ ጋር ግንኙነት የሌለው በግለሰቦችና በድርጅቶች የሚቋቋም የውጭ ምንዛሪ ቢሮ ነው ተብሏል። የውጭ አገር ጥሬ ገንዘብ ኖቶችን በመግዛትና መሸጥ ላይ ብቻ እንዲሰማሩ የተፈቀደላቸው እነዚህ የግል የውጭ ምንዛሪ ቢሮዎች በሌላ የባንክ ስራ ላይ መሰማራት እንደማይችሉ መመሪያው ያትታል። የግል የውጭ ምንዛሪ ቢሮ ለመክፈት ፈቃድ የሚጠይቅ አካል 15 ሚሊዮን ብር ካፒታል ሊኖረው ይገባል ተብሏል። ከዚህ በተጨማሪም 30 ሚሊዮን ብር የዋስትና ተቀማጭ ገንዘብ በዝግ አካውንት ውስጥ በማንኛውም ባንክ ማስቀመጥ አለበት ተብሏል። የግል የውጭ ምንዛሪ ቢሮ ለሁለት ዓመታት ያህል በስራ ላይ ከቆየ በኋላ የዋስትና ተቀማጭ ገንዘቡ እንደሚለቀቅለት መመሪያው ላይ ሰፍሯል። በብሔራዊ ባንክ መመሪያ መሰረት ባንኮችና የውጭ ምንዛሪ ቢሮዎች ከደንበኞቻቸው ጋርና እርስ በርሳቸው ገበያውን መሰረት ባደረገ ድርድር የውጭ ምንዛሪዎችን መግዛትና መሸጥ ተፈቅዶላቸዋል። ይሁንና ባንኮች በየዕለቱ ለሚያደርጉት የውጭ ምንዛሪ ግብይት የተጠቀሙትን የውጭ ምንዛሪ ዋጋ በቀኑ መጨረሻ ላይ ለብሔራዊ ባንክ ሪፖርት ማድረግ ግዴታ ተጥሎባቸዋል። በሌላ በኩል ደግሞ የኢትዮጵያ ሰነደ መዋለ ንዋይ ገበያ በቀጣዩ ዓመት ጥቅምት ወር ስራ ይጀምራል ተብሏል። የኢትዮጵያ ሰነደ መዋለ ንዋይ ገበያ በቀጣዩ ዓመት ጥቅምት ወር እንደሚጀምር ዋና ዳይሬክተሩ ዶክተር ጥላሁን ካሳሁን ገልጸዋል። የሰነደ መዋለ ንዋዮች ገበያ ፈቃድ መስጠት የሚያስችል መመሪያ በካፒታል ገበያ ባለስልጣን ወደ ትግበራ እንዲገባ ከሳምንታት በፊት ይፋ መደረጉ ይታወሳል። በመሆኑም የሀገር በቀል ምጣኔ ሀብት ማሻሻያ አካል የሆነው ሰነደ መዋለ ንዋይ ገበያን ወደ ስራ ለማስገባት ዝግጅት መጠናቀቁ ታውቋል። የኢትዮጵያ ሰነደ መዋለ ንዋይ ገበያ ዋና ዳይሬክተር ዶክተር ጥላሁን ካሳሁን ከካፒታል ገበያ ባለስልጣን ፈቃድ ለማግኘት የገንዘብ ማሰባሰብና ሌሎች ቅድመ ዝግጅቶች መደረጋቸውን አስታውሰዋል። በመሆኑም ባለስልጣኑ ባወጣው መመሪያ መሰረት 500 ሚሊዮን ብር እንደሚያስፈልግ ጠቅሰው አሁን ላይ ከ1.2 ቢሊዮን ብር በላይ መሰብሰብ መቻሉን ገልጸዋል። በካፒታል ገበያ መሳተፍ ለሚፈልጉ የግል የገንዘብ ተቋማትና ከገንዘብ ተቋማት ውጭ ለሆኑ ግንዛቤ የመፍጠር ስራ እየተከናወነ መሆኑንም ጠቅሰዋል። ለስራው የሚያስፈልገውን የሰው ኃይልና የቴክኖሎጂ ግብዓቶችን መሟላታቸውን ጠቅሰው የሰነደ መዋለ ንዋይ ገበያው በጥቅምት ወር 2017 ዓ.ም የሚጀምር መሆኑን ተናግረዋል። በኢትዮጵያ የሰነደ መዋለ ንዋይ ገበያውን እውን ለማድረግ የካፒታል ገበያን በማቋቋም አዋጅ በማውጣትና ሌሎች ሁኔታዎችን በማሟላት መንግስት አስቻይ ስነ ምህዳር መፍጠሩን አድንቀዋል። በመሆኑም በኢትዮጵያ እያደገ ለመጣው የምጣኔ ሀብትና የፋይናንስ ፍላጎት ጥሩ አማራጭ ይሆናል ብለዋል። የስራ ዕድል ለመፍጠር ግዙፍ ፕሮጀክቶችን ለማከናወን ግብርናን ለማስፋፋትና የምጣኔ ሀብት እድገትን ለማፋጠንም የላቀ ሚና ይኖረዋል ነው ያሉት። የሀገር በቀል ኢኮኖሚ ማሻሻያው አካል የሆነው የኢትዮጵያ ሰነደ መዋለ ንዋይ ገበያ በካፒታል ገበያ አዋጅ መሰረት በመንግስትና በግሉ ዘርፍ ትብብር በአክሲዮን ኩባንያነትና በግሉ ዘርፍ ተሳትፎ እንደሚቋቋም ተደንግጓል። የሰነደ መዋለ ንዋዮች ገበያ የሰነደ መዋለ ንዋይ ሽያጭ፣ ግዢና ልውውጥ በቋሚነት የሚደረግበት ሲሆን ለመንግስትና የግሉ ዘርፍ የገንዘብ ምንጭ በመሆን ለምጣኔ ሀብት እድገት ጉልህ አስተዋጽኦ እንዳለውም ይነገራል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል ሰብስክራይብ ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።